ዘመነ ነቢያት ከእውነተኞቹ ነቢያት በበለጠ ሀሰተኞች ነቢያት በዘመኑ ያስቸግሩ ነበር በዘመኑ ነበር እስራኤላውያንን ከምታጠፋ እኔ ከህይወት መጽሐፍ ደምስ ስለዚህ በነቢዩ አባታችን በሙሴ ምክንያት እስራኤላውያን ድህነትን አግኝተዋል ድህነትን አግኝተዋል ከፍጥረት መጀመሪያ አዳም ጀምሮ የነብጅነትን ሀብት አድሎ ነው አዳም አባታችን ነብይ የሚባል ነቢይ የሚል ተቀጽያ ባይሰጠውም ነገር ግን ሀብተ ትንቢት ተሰጥቶታል ከተሰጡት ሀብታት መካከል አንዱ ሀብተትን ነው በዚህ ሀብተትን ቢቱ ብዙ ትንቢቶችን ተናግሯል ከዚህ መካከል ህዋን አባቶቻችን ነቢያት እንኳን ሌላውን ለሰው አሳልፎ መስጠት ይቅርና እንደ ክርስቲያን በአቅማችን ሰውን በክፉ መንገድ ሰው ወደ መጥፎ ነገር እንዳሄድ አለማሰብ ራሱ ከዚህ የበለጠ ነገር የለም በዚህ ዘመን ስለዚህ ነቢያቱ እንደዚህ አይነት ህይወት ነበራቸው ነቢያት እውነተኞቹ ቅዱሳኑ ነቢያት ጸሎተኞችም ነበሩ ነበሩ ማሪስ አቅ ሲናገር እስመ ጸሎት መራውተ ሚስጢር ይላል ጸሎት የሚስጢራት መክፈቻ ናት አባቶቻችን ነቢያት ሚስጢራት የተገለጡላቸው ራይ የታያቸው በምንድ ነው ከተባለ በጸሎታቸው ትጋት ነው ያ ፍ ያለ እንቅልፍ በብዙ ትጋት ይጸልዩ ስለነበረ ሚስጢራት ይገለጡላቸው ነበር ነቢየ እግዚአብሔር ኤርሚያስ እንደምታውቁት ሚስጢር ራይ ይናገር የነበረው ጸሎት ካደረገ በኋላ ነው ስለዚህ ነበሩ ዳንኤል አባታችን ነብዩ ነብዩ በባቢሎን ቁጭ ብሎ በባቢሎን ቁጭ ብሎ በቀን ሶስት ጊዜ በአንፃረ ኢየሩሳሌም በስተ ምስራቅ እግዚአብሔርን በጸሎት ይለምን ነበር በጸሎት በባቢሎን ውስጥ ሆኖ ማለት ነው በባቢሎን ውስጥ ሆኖ ነገር ግን ልብ ነው የት ነበረ ከተባለ ኢየሩሳሌም ነበር ክርስቲያን ከነቢያቱ አንዱ ሊማረው የሚገባው ነገሬ ነው በመከራት ውስጥ እንኳ ቢሆን ክርስቲያን በመከራት ውስጥ እንኳ ቢሆን አምላኩን እግዚአብሔርን አንደኛ ሁለተኛ ኢየሩሳሌም መንግሥተ ሰማያትን ሶስተኛ ኢየሩሳሌም ቤተክርስቲያንን ሊዘነጋት አይገባም ላል እንዴት ደቂቃ ቢሆን ነቢያቱ በባቢሎን በምርኮ ነው ልቡናቸው በጸሎት ግን የት ነበረ እግዚአብሔር ዘንድ ነበረ ቅድመ እግዚአብሔር ነበር ለዚህ ነው ራሱ ነቢይ እግዚአብሔር ሙሴ ሲናገር ይትርሳ ተዘክሮተ እግዚአብሔር አምላክህ ይላል አምላክን እግዚአብሔርን ማሰብ አትዘንገ ይላል ስትነሳም ስትተኛም ስትበላም ስትሸሽም በበራም ስትኖር እግዚአብሔርን አምላክን አስብ ይላል ስለዚህ ነቢያቱ ከነበራቸው አንዱ ጠባይ መካከል ይሄ ነው ክርስቲያን አሁን እግዚአብሔርን ላለማሰብ ጸሎት ላለማድረግ ብዙ ምክንያት ይደረድራል ብዙ ምክንያቶችን ይደረድራል አንዳንዱ ስራ በዛብኝ ይላል አንዳንዱ ደግሞ የሚመች ቦታ አላገኘውም ይላል ነገር ግን ከባቢሎን የከፋ የማይመች ቦታ የለም አባቶቻችን ነቢያት በዛ በከፋው በመከራው ቦታ በባቢሎን እንኳ አምላካቸውን እያሄርን የኖርባትን ያቺ አህሊብና ማርና ወተት የምታፈሰውን ኢየሩሳሌምን ከልቡ ናቸው አላወጡ ስለዚህ ነቢያቱ ጸሎተኞችም ነበሩ ጸሎተኞችም ነበሩ ጸሎት እንበለ ጾም ነችና የሞተሽ እንደውም የጸሎትም እናት ጾም ነችና በዘመናቸው ጾምን ያዘወትሩ ነበር እንደውም አአርባ ቀን ሱባኤ እያዙ ጾምን ያደርጉ ነበር ነቢይ እግዚአብሔር ዳንኤል በባቢሎን ምርኮ ሆኖ እዛ እሱ በከፍተኛ ስልጣን ላይ ነበር የነበረው በባቢሎን እግዚአብሔር አሰልጥኖት በዛ ውስጥ ሆኖ ማር እየተላሰ ወተት እየተጠጣ ጮማ እየተወራረደ እሱ ግን ውሃና ጥቂት ቆሎ ነበር እየበላ ይኖር በጾም ስለዚህ ነው እግዚአብሔር ነቢያቱን እንዲህ የመረጣቸው በተርላ ደስታ ውስጥ ሆነው ነገር ግን እግዚአብሔርን ሳይዘነጉ በጾም ይኖሩ ስለነበረ ነው ክርስቲያን ጾምን የህይወቱ አንድ አካል ሊያደርግ ይገባዋል አሁን የምንጾመውም ጾመ ነቢያት ይሄንን አስበን ነው ነቢያቱ ይጾሙ የነበረው ስለምንድን ነው ከተባለ ስለ ብዙ አይነት ምክንያቶችን ጾምን ይጾሙ ነበረ ይጾሙ ነበረ አንዳንዱ በምርኮ የነበሩት ከምርኮ ለመዳን አንዳንድ ጊዜ ደግሞ ህዝቡ ከእግዚአብሔር ርቆ በገቢራ አጢያት ሲጸና ህዝቡን ከገቢር አጢአት እግዚአብሔር ይመልሰው ዘንድ ስለዚያ ይጾሙ ነበር ዋና የጸሎታቸው የጾማቸው መክብብ ግን የመሲውን መምጣት እያሰቡ ነበር የሚጾሙት ሚጾሙት ፈኑ እሪ ከማርያም ክንድን ከሰማይ ላክልን ፈኑ ብርሃነ ከወፅርቀከ እውነትንና ብርሃንን ላክልን እያሉ ላክልን እያሉ ምክንያቱም የእነሱ ቅድስና የእነሱ ፅርቅ ወኮነ ፅርቅነ ከመፀረቀ ትክቶ ቅድስናችን ደመርገም ጨርቆ ነው ብሎ ኢሳያስ እንደተናገረ ምንም ቢጸሉ ቢጾሙ ያ ሁሉ ነገራቸው ከንቱ እንደሆነ ስላወቁ እግዚአብሔር አምላክ ፈጥኖ ይመጣ ዘንድ ህዝቡንም ያረጋጋ ዘንድ ያድን ዘንድ ነቢያቱ ሁሉ ነቢያቱ ሁሉ በጾም ይተጉ ነበር በጾም ይተጉ ነበር ጾም ጸሎት ያለ እንባ ደግሞ አይሆንምና አባቶቻችን ነቢያት ህይወታቸው በእንባ በእንባ የታሸ ነበር በእንባ የታሸ ነበር እንደውም እግዚአብሔር ኢሳያስ በትንቢቱ ምን ይላል መኑ አንባ ይላል እንባን ማንበሰጠኝ ይላል ይሄንን የቤተክርስቲያናችን አባ ባሲሊዮስ በውዳሴ አምላኩ ላይ አምጥቶት ሀበኒ አንበአ አውቆ ይላል የሚያቃጥል እንባን ስጠኝ ይልን ነበር ነዚያቱ ይጾማሉ ይጸልያሉ ሲጸልዩ ሲጾሙ ግን እንባ ካይናቸው አይጠፋም ነበር አባታችን ክቡር ዳዊት ሲናገር ወባአ አራስኩ ምስጋቤ ይላል በእንባዬ አልጋይን አራስኩት አባቶቻችን ሲናገሩ እንደውም ተቀምጦ ሲያለቅስ እንባው ወደ ምድር አንድ ክንድ ከስንዝር ይገባ ነበር ቆሞ ስጠል አንድ ክንድ አንድ ስንዝር ወደ ምድር ይወርድ ነበር እንባው ይሄንን አባቶች ሲተረጉሙ ይሄ ማለቱ የእንባውን ጽናት ሲመለከት ነው ይላል ስለዚህ አባቶቻችን ኢታርን ሙስና ለኢየሩሳሌም ኢየሩሳሌም የኢየሩሳሌምን ጥፋት አታሳየን እያሉ እንባ ከይናቸው አይጠፋም ነበር እንደ እንባ ያለ ግዳጅን የሚፈጽም በበጎ ምግባር ፍጹም የለም የሆነት እንባ እስራኤላውያን አራት መቶ ዘመን በላይ በግብፅ ባርነት ሲኖሩ ከዛ የባርነት ቀንበር ያላቀቃቸው የእራሄል ፍጹም እንባ ነው ያቺ ሰባት አጋንንት ያደረባት ማርያም መቅደላዊት ከዛ ሰባት አጋንንት የተላቀቀችው ለዛ ትልቅ ማይረግ የበጋቸው በምንድን ነው ከተባለ በእንባ ነው ስለዚህ ነቢያቱ እንባን ያነቡ ነበር እንደውም ከነዚህ ከነቢያቱ መካከል አንዱ ኤርሚያስ በጣም ያለቅስ ነበበጣም ያለቅስ ነበር የባቢሎን የእስራኤላውያን መማራክ ይህን እየተመለከተ ያለቅስ እና የእንባው ጽናቱ እንዲታወቅ እንደውም እንባው ራሱ ተጽፏል ሰቆቃ የኤርሚያስ ተብሎ የኤርሚያስ እንባ ተብሎ እንባው እንኳን እስኪጻፍ ድረስ እንባውን ያንዘፈዘፈ እግዚአብሔርን ለምኗል የሆነት በዚህ ዘመን ስለ ቤተ ክርስቲያንም ስለ ሀገርም ሌላው ቢቀር ስለ ራሳችን የምናለቅስበት ጊዜ ነው የምናለቅስበት ጊዜ ነው ጌታችን ብፅን ለይላዊ ዜ እስመሙንቱ ብሎ ተናግረዋል ዛሬ የሚያለቅሱ መጽናናትን ያገኛሉ ይላል ዛሬ በደስታ በሰድላ የኖረ ኋላ በመከራ ይኖራል ዛሬ ግን እያለቀሰ ይኖራል ኋላ በደስታ በተርላ ይኖራል ክርስቲያን ባለ ዘመኑ አልቃሽ ነው በተለይም ለሀገራችን ለኢትዮጵያ በዚህ ሰዓት በዚህ የእንባ መስዋይትን የምንሰጥበት ጊዜ ነው የምንሰጥበት ጊዜ ነው የምንሰጥበት ከእንባ በስተቀር ለሀገራችን የምንሰጠው ምንሰጣት የለም ምንሰጣት የለም አሁን የተለያዩ ሰዎች የተለያዩ ነገሮች እንድናዋጣ ያደርጋሉ በተለያየ መንገድ ነገር ግን ለሀገራችን እንባን ብናዋጣላት የሆነት እግዚአብሔር እንባዋን ተመልክቶ ሀዘኗን ያረጋጋታል አባቶቻችንም በሰዓታቱ ላይ ሲናገሩ ሀዘና ስማ ወብካያ ለሀገርትነ ኢትዮጵያ ነው ሚለው የኢትዮጵያን ሀዘኗን እንባዋን ተመልክተሽ ተመልክተሽ ሚታችን ከዚህ አረጋያት ነው ሚለው እንደ እንባ ያለ ግዳሽ ፈጻሚ ነገር የለም ስለዚህ ነቢያቱ አልቃሾች የሚያነቡ ነበሩ ስለዚህ ክርስቲያን ክርስቲያን አልቃሻ ነው አልቃሻ ነው ህፃን ልጅ ልጅ አባቱን ከአባቱ አንድ ነገር ሲፈቅድ ሲፈልግ መጀመሪያ እጁን ዘርግቶ እጁ ዘርግቶ ታዲ ይለምነዋል እጁን ዘርግቶ ይጠይቀዋል እጁን ዘርግቶ ባይመለከተው የፈቀደውን ባይሰጠው ህፃኑ ልጅ ቀጣዩ ነገር ምንድን ነው ከተባለ በእንባ ቤቱን ማቅለጥ ነው የዚህ ጊዜ አባትየው ምን ሆነ ልጄ ብሎ ሀሳቡንና ፈቃዱን ይፈጽምለታል ስለዚህ ምንም እግዚአብሔር ቅድመ እግዚአብሔር ደርሶ የእግዚአብሔርን ደጅ አንኳክቶ ግዳጅ የሚፈጽም እንባ ነውና እንባችንም እንባችንን በእግዚአብሔር ፊት ልናወርድ ይገባል በፍጡራን ሳይሆን በእግዚአብሔር ፊት ልናወርድ ይገባል ስለዚህ ቅዱሳን ነቢያቱ ነቢያቱ ምንድን ነበረ ከተባለው በእንባ የሚኖሩ ነበሩ ይህም ብቻ አይደለም ነቢያት ቅዱሳኑ ነቢያት ከህይወታቸው ከምንማራቸው ነገሮች መካከል አንዱ ወደ መከራ አደባባይ በደስታ እየተሯራጡ የሚሄዱ ነበሩ በተደስታ በደስታ በተር ላይ የሚሯራጡ ነበሩ በዘመኑ ያው ሀሳዊ ያነያት ነበሩ ንጉስ የወደደውን ዘመን የወለደውን ወደው ከንጉስ ተስማምተው ከህዝቡ ተቀናጅተው ህዝቡ ያለውን እያሉ ንጉሱ የሚወደውን እየተናገሩ በተርላ በደስታ በቤተ መንግስት እየበሉ እየጠጡ አቦ አቦ እየተባሉ ይኖሩ ነበር ይህን ሁሉም የሚያደርጉት መከራን ተሰቀው መከራን ሸሽተው ነው ነገር ግን እውነተኞቹ ነቢያት ግን እውነትን እየተናገሩ ይልቁኑ ወደ መከራ አደባባይ ይሯሯጡ ነበር እዚ ወይት ባደሩ ለረውጥ ውስጠፍንወተ ምንዳቤ ይላል በአረጋዊ መንፈሳዊ ላይ ላይ ወደ መከራ አደባባይ ይሯሯጡ ነበር ይላል ይሯሯጡ ነበር አንድ ሰው ወደ ሰርግ ቤት ሲገባ እየተገፋፋ እየተደሰተ እንደሚሄድ ነቢያቱ ሁሉ ወደ መከራ ወደ ምስክርነት ቦታ ሲሄዱ በደስታ ነው እንጂ እያዘኑ አልሄዱ ሊወገሩ እየሄዱ በሰይፍ ሊቆረጡ ሊሄዱ ወደ እስር ቤት ሊወረወሩ ሲሄዱ ለደስታ ነው የሚሄዱት ክርስቲያን መከራን ሊሰቀቁ አይገባም ይልቁኑ መከራ ክርስቲያንን ይሰቀቋል በገድለ ሰማይታት በመጽሐፈ ስንክሳር ሙሉን ብትመለከቱት የሰማይታቱን መጨረሻቸውን ብትመለከቱ አላውያን ነገስታት ሰማይታቱን አንዳንድ ጊዜ ወደ ባሄድ ይጥሏቸዋል ከባሄር በደና ይወጣሉ ወደ እስር ቤት አስሯቸዋል ከእስር ቤቱም በደህና ይወጣሉ ይገርፏቸዋል እንዲሁም በደህና ይወጣሉ ብዙ ጸዋቶ መከራ ያሳለፉባቸውና ካሳለፉባቸው በኋላ ይሰለቹ የነበሩት ገራፊዎቹ ነበሩ የሚገረፉት ሰማይታቱ አይሰለቹም መከራ የሚደርስባቸው አይሰለችም መከራ አድራሾቹ ራሱ መከራ ይሰለች ነበር ታዲያ በመጽሐፈ ስንክሳር መጨረሻ ላይ ሁ የሰማይታቱን ስትመለከቱ ምን ብለው ነው የሚጨርሰው ማሳቃየቱን በሰለቸ ጊዜ በሰይፍ እንዲቆርጧቸው አዘዝ ከዛም በኋላ በሰይፍ ቀረጣቸው የስምስክርነትንም አግሊል ተቀዳጁ ነው ሰማያታት መከራን ነቢያቱ ሁሉ መከራን ፈልገው ሄደው መከራን ድል አድርገው ነው የሚመጡት ክርስቲያን መከራን አሸናፊ ነው እንጂ በመከራ ተሸናፊ አይደለም በመከራ ተሸናፊ አይደለም በመከራ ውስጥ ሲያልፉ ምንድን ነበረ ይሉ የነበሩት ሰማይታቱ ኦ አቡነ ሀበነ ሀይለ ከመንህመም መንቲያከ አምላክ ወይ አባታችን ወይ ጌታችን ሆይ ስለ አንተ እንድንታመም ሀይሉን ብርታቱን ጽኑን ስጠን ይሉ ነበር ነቢያቱም በዛ በመከራ ውስጥ ሆነው ይለምኑ የነበሩት ጥባቱን እንዲሰጣቸው ነው እንጂ ጥባቱን እንዲሰጣቸው ነው እንጂ እባክ ነ መከራ አስታክስልን እባክ ከዚህ መከራ አርቀን አውጣን አይደል የሚሉት ምክንያቱም ጸጋ እግዚአብሔር የሚታደለው ጸጋ እግዚአብሔር የሚታደለው በመከራችን ልክ ስለሆነ በመከራችን ልክ እግዚአብሔር መከራ ጸጋ የሚያድለን የመከራ ልክና መጠን ነው በዚህ በመጽሐፍ መጽሐፍ ላይ አንድ ታሪክ አለ አንድ አባት አንድ ገዳም ነው የሚኖሩት እና የገዳሙ መናንያን ድኩም አንድ ስለነበሩ ውሃ እየቀዱ ልብስ እያጠው ያገለግሉ የነበሩት እኒህ መና ነበሩ እኒህ መናይ ነበሩ ካዲያ ውሃ የሚቀዱት ከገዳሙ ትንሽ ራቅ ባለ ቦታ ላይ ነው እና እንዲህ እየተመላለሱ ውሃ እየቀዱ ሲያገለግሉ ሰለቻቸው ሰለቻቸው እና ሁሉ ጊዜ ያማሩ ጀመር ምን ነው እግዚአብሔር ወይ ይህንን ውሃ ጉድጓድ ከገዳሙ በር ላይ ብታደርግልኝና ብታደርግልኝና ብገላገል ከዚህ ድካሚ ብታሳረፈኝ እያሉ ይናገራሉ ይሄንን ሀልዋቸውን ሀሳባቸውን የተረዳ እግዚአብሔር አንድ ቀን ውሃ ቀርሰው ሲመለሱ መላኩን ላከላቸው ይላል መላኩ በቆመ ብሲ በሰው አምሳል ሰው መስሎ ውሃ ተሸክሞ ሲሄዱ አንድ እርምጃ ሲሄዱ አንድ ሁለት እርምጃ ሲሄዱ ሁለት እያለ ይቆጥራል ይህን ይመለከታሉ ኋላ ላይ ሲከታተላቸው ሲመለከቱ ዞር ብለው አንተ ሰውዬ ምንድን ነው የምታደርገው አሉት አይ የምትሄደውን የምትራመደውን መንገድ እየቆጠርኩ ነው አሉ ስለምን ቢባል አሉ እግዚአብሔር አምላክ ለአንተ ጸጋና ዋጋ የሚሰጠ በደከምከው በተራመድከው ልክስ ስለሆነ አሉቸው የዚህ ጊዜ እኚህ አባት ወደ ልባቸው ተመለሱ ጸጋ እግዚአብሔር የሚታደለኝ በደከምኩት በመከራ ብዛት ከሆነ ብለው ያንን ውሃ ጉድጓድ ደፍነው ራቅ ወዳለ ቦታ ወስደው ቆፍረው ከዛ ያመላልሱ ጀመር ይላል ስለዚህ ክርስቲያን መከራን የሚቀበለው በመከራ ልክ ዋጋ ስላለው ነው ወደ መረከ የወላችሁ ወርቅ ወርቅ ሁል ጊዜ በእሳት ሲፈተን ሲፈተን የበለጠ ጽሩ እየሆነ ነው የሚሄደው ጽሩ እየሆነ ነው የሚሄደው ያለበለዚያ ግን ጽሩ አይሆንም ክርስቲያን ጽሩ የሆኑ በእግዚአብሔር ልቡኖስ ማደር የሚችለው በብዙ መከራዎች ማለፍ ሲችል ነው ማለፍ ሲችል ነው ክርስቲያን እንዳውም ወደ እግዚአብሔር መድረሱ ወደ እግዚአብሔር መቅረቡ ማሳየው ምንድን ነው ከተባለ መከራዎች ሲጸኑበትና ሲበዙበት ነው በመጽሐፍ መነኮሳት ምን ይላል ወደ ንጉስ የሚቀርብ ፈተና ይበዛበታል ይላል አሁን ወደ ቤተ መንግስት ስናርፍ በብድር ባሉ ቤተመንግስቶች መንግስቶች ፍተሻው ይጸናል ይበረታል እንዲሁ ደግሞ ሰው ወደ እግዚአብሔር በቀረበ ቁጥር በቀረበ ቁጥር የሚፈተንበትን ፈተናና መከራ ይጸናል ስለዚህ አባቶቻችን ነቢያት አባቶቻችን ነቢያት በመከራ ነዋሪዎች ነበሩ በመከራ ነዋሪዎች ነበሩ ታዲያ በዚህ መከራ ውስጥ ሳሉ ያው ቅድምም ላይ እንደተነጋገር ነው መከራና በትዕግስት አብነት ምሳሌ የሚሆኗችሁ ነው የተባለውና አባቶቻችን ነቢያት ታጋሾች ጉሳን ነበሩ ታጋሾች ነበሩ ያ ሁሉ ጸዋቶ መከራ ሲመጣባቸው ሲመጣባቸው እግዚአብሔርን አላማረሩም ኢዮብን ብንመለከተው ኢዮብ ብንመለከተው ያ ሁሉ መከራ እያለፈበት እግዚአብሔር ዋህበው ወእግዚአብሔር ነሳ እግዚአብሔር ሰጠ እግዚአብሔር ደሞ ወሰደ እያለ ያን ሁሉ ዘመን ያ ሁሉ ልጆቹ ሀብት ንብረቱ ጤናው ያ ሁሉ ነገር ግን በትዕግስት እግስቲ ነው አረባ ስለዚህ ቅዱሳን ነቢያቱ እግዚ ቅዱሳን ነቢያቱ ታጋሾች ነበሩ ሌላው በቅዱሳን ነቢያት ህይወት ምን መለከተው ቅዱሳን ነቢያት በእግዚአብሔር የሚመሩ ወይም የሚነዱ ናቸው በሚነዱ ናቸው አባታችን ሊቃ ሀርያት ቅዱስ ጴጥሮስ በሁለተኛ ምልክቱ በምዕራፍ አንድ ቁጥር አምስት ላይ ስለ ቅዱስ አነቢያት እንዲህ ብሎ ይናገራል ትንቢት ከቶ በሰው ፍቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል በምን ተነድተው በምን ተነድተው መንፈስ ቅዱስ ተነርተው ቅዱሳን ነቢያቱን ይነዳቸው ይመራቸው የነበረ የእግዚአብሔር መንፈስ ቅዱስ ነው እንጂ መንፈስ አጋንንት መንፈስ እርኩስ ይመራቸው አልነበረ ከሀሳውያን ነቢያቱን የሚለዩት በዚህ ነው የሚለዩት የሚመለከቱትን ራይ የሚያሳያቸው እግዚአብሔርን ሚስጢራቱን የሚገልጥላቸው እግዚአብሔርን እነሱም ተከትለው እንደ ክቡር ዳዊት ሊሳሳተ ሊዮ እግዚአብሔር ሰኒ እኔስ እግዚአብሔር መከተል ይሻለኛል እንዳለ እግዚአብሔር ባመለከታቸው እግዚአብሔር በመራቸው እግዚአብሔር ባሳያቸው ነበር የሚሄዱት የሚሄዱት እግዚአብሔር ካሳያቸው መንገድ ፈቀቅ ብለው በሌላ መንገድ አልተጓዙ በሌላ መንገድ አልተጓዙም ለዚህ ነው እኛ እዚህ ድረስ ያከበርናቸው ቅዱስ ብለን ስማቸውን ምንጠራቸው በቤተ እግዚአብሔርም እለት ዕለት ምንዘክራቸው በእግዚአብሔር መንገድ ስለተጓዙ ነው ሌሎቹ ሀሳብያን ነቢያት ግን በዲያብሎስ መንገድ ነው የተጓዙት ምክንያቱም እሱን ዲያብሎስን እሺ ብለው ለእሱ ሀሳብ ለእሱ ፍቃድ ለእሱ መንገድ ተገዥ ስለሆነ የእግዚአብሔር ሆሴ በትንይቱ ላይ እስመረቱ ፍናዊሁ ለእግዚአብሔር ጻድቃን ያወረወረው ሃጣን ይስእንወን ይላል የእግዚአብሔር መንገድ የቀናች ቸረታስ ልጅ ቅዱሳኑ በጎቹ ይሩባታል ቅኖቹ ይሩባታል ክፎቹ ግን ሃጣን ግን ይሩባታል ዘንድ አይቻልም ስለዚህ ያችን የቀናች መንገድ ተከተለው ስለሄዱ ራሱ ነው የእግዚአብሔር ኤርሚያስም በዚህ በትንቢቱ በምዕራፍ 6 ላይ በመራፍ 6 ላይ የቅዱሳን አባቶቻችሁን 6 16 ላይ የጸናችሁን መንገድ ያዙ ብሎ ተናግሮናል ያቼ የቀናቸው መንገድ ያዙ ብሎ ሄደው የተናገረው እሱ በቀናሽ መንገድ ሄዷል እኛም በዛች መንገድ እንድንሄድ አንደኛ እንድንጠይቅ እንድንጠይቅ ሁለተኛ እንድንመረምር መርመረ ሲያበቃ በዛች በቀናሽ መንገድ እንድንሄድ ያዙን ስለዚህ ቅዱሳን አባቶቻችን በምንድን ይነዱ የነበረው ከተባለ በእግዚአብሔር መንፈስ ነው ክርስቲያን ሆ በልብ ወለ እግዚአብሔር ወአንቢያ በልብ ብለው ተናግሯል ቅዱስ ጳውሎስ እግዚአብሔርን በሉት ዳንኤልን ወይ እንዲያዊሎስን እንቢበሉት ከእናንተ ይርቃል ተብሎ ተነግሯል እኛ ክርስቲያን ሁል ጊዜ በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ በእግዚአብሔር መንገድ የሚጓዝ ነው ተለያሰሩ ለክርስቶስ ነው የክርስቶስን መንገድ ተከታይ ነው ተከታይ ነው ለዚህ ነው መንገድን ጥይላቸዋለሁ ብሎ ጌታችን የተናገረው ለዚህ ነው እኔን ተመልከቱም ብሎ ጌታችን የተናገረው ለዚህ ነው ስለዚህ ቅዱሳን ነቢያቱ ቅዱሳን ነቢያቱ በእግዚአብሔር ይነዱ የነበሩ ናቸው እኛም በእነሱ መንገድ የሜዳችን ማሳያ የሚሆነው ምንድን ነው ከተባለ በእግዚአብሔር መንፈስ ስንመራ ሌላኛው ያው የቅዱሳን ነቢያቱን ህይወት በደንብ ማመልከት ስላለብን ነው በሌላው ክፍላቸው አስተምሮታቸውን ሌላቸውን ነገር እንነጋግራለን ሌላም ደግሞ ጥዋታቸውን መመልከት እንችላለን ቅዱሳን ነቢያቱ ጥብአታቸውን መመልከት እንችላለን ጥብኡ ወይንም ድፍረት ጥብአት ጀግንነትም ተብሎ ይጠራል ጻድቅ ሰ ውኩል ከመ አነበሳ ይላል መፍቀደ ጥብ ሰሎሞ ምሳሌ ላይ ጻድቅ እንደ አነበሳ የታምንን ይላል አነበሳ በጫካ ውስጥ ሲሄድ ውስጥ ሲሄድ ሌላ አራዊት መጥቶ ሰው አካሌን ሰብሮ አድቅቆ ቆዳይን ገፎ ስጋይን በልቶ ይገድለኛል ብሎ ብሎ አይፈራም በጉልበቱ ይታመናልና ነቢያቱ ደግሞ ጉልበታቸው እግዚአብሔር ነውና በሱ ታምነው ስለሚሄዱ በልቡ ናቸው ፍርሃት የሚባል ነገር የላቸው ፍርሃት የሚባል የላቸው መካከል ሲናገሩ በዓላውያኑ መካከል ሲናገሩ አላውያኑን ያስደነግጣሉ ህዝቡን ያስቸብርቡታል ያስጨንቁታል እንጂ እነሱ አይረበተበቱም አይፈሩም ነበር አይፈሩም ነበር ስለዚህ ነቢያቱ ጥቡ ነበሩ ጌታ በመጽሐፍ ንግር ወይታርምም ዝም አትበል ተብሏል ስለዚህ ስለ እግዚአብሔር ሲናገሩ በነገስታቱ ፊት አላፍርም አንድም አልፈርም ብሎ አባታችን ክቡር ዳዊት እንደተናገረ ነቢያቱ በእግዚአብሔር ፊት ሲናገሩ በእግዚአብሔር ፊት ሲናገሩ የሚፈሩት ነገር የሚጨነቁበትም ነገር አልነበረም ስለዚህ ቅዱሳን ነቢያቱ ይህን የመሰለ ህወት ነበራቸው ህይወት ነበራቸው ቅዱሳን ነቢያቱ ይህም ብቻ አይደለም ነቢያት ቅዱሳን አባቶቻችን ስለ እውነት የቆሙ ናቸው ስለ እውነተኞች ነቢያት ነው እና እየተነጋገርን ያለ ነው አላማቸው እውነት ነው እስመ ጽርቅ ታግእዘክሙ ብሎ ጌታችን ተናግሯል እውነት ነፃ ታወጣችኋለች እውነትን የተናገረ ነፃ በምታወጣ በመንግስት እግዚአብሔር ከብሮ ገኖ ይኖራል በሐሰት የኖረ ሰው ግን የኖረ ወደ ፍዳ ወደ ጋን ነው መውረጃው ነቢያቱም ታዲያም ስለ እውነት ስለ እግዚአብሔር ነበር የቆሙት ስለ እውነት ስለ እግዚአብሔር እውነት ማለት ራሱ አምላካችን እግዚአብሔር ነው አነ ጽርቅ ወፍኖት ብሏል እኔ ጽርቅ እውነትና መንገድ ነኝ ብሎ በዮሐንስ ወንጌል ተናግሯል ስለዚህ እውነት ራሱ አምላካችን እግዚአብሔር ነው ስለዚህ ቅዱሳን ነቢያቱ ስለ እግዚአብሔር የቆሙ ነበሩ ስለ እግዚአብሔር የቆሙ ነበሩ የሚናገሩት ትንቢት የሚያስተምሩት ትንቢት ከእግዚአብሔር አንጻር እንጂ ከሰው አንፃር አይደለም ከሰው አንጻር አይደለም በዘመኑ ከነበሩት ነገስታት አንጻር አይደለም የሚናገሩ የነበሩት እግዚአብሔር እንዲህ ይላል እግዚአብሔር እንዲ ይላል ስለዚህ እግዚአብሔር እንዲ ይላል ስለዚህ ተመለሱ ብለው ነው የሚናገሩት ነገስታቱ እኔ እንዲ ይላለው ስለዚህ የኔን ቃል ተናገር ቢላቸው አይናገሩ ነበር አይናገሩም ነበር እነዛ ሀሳውያን ነቢያቱ ግን እኔ የምፈልገው እኔ የምወደው እንዲ ነውና ይን ተናገር ሲሏቸው ይህን ተናገር ሲሏቸው ለነገስታቱ ወግ ነው ነገስታቱን ፈርተው ሀሰትን ነበር የሚናገሩት ሀሰት ነበር እውነተኞቹ ነቢያቱ ግን እውነተኞቹ ነቢያቱ ግን ለጽርቅ የቆሙ ናቸው ለጽርቅ የቆሙ ናቸው ስለዚህ ነው ዛሬ ድረስ ስመ ዝክራቸው ሳይዘነጋ የቆየው ለዚህ ነው እውነትና ሀሰት ይለያያል ሀሳት አንድ ጊዜ ትገናለች ትገናለች በደንብ ትስፋፋለች ነገር ግን ብዙ አትቆየም ትጠፋለች ርእይ ክቦ ለሀጥ አብ ወተላዓለ ከማድዘልቢባኖስ ወገባአጣይ ክቦ ነው ሚለው ክቡርዳቢ ሲናኝገል ሀጥን ሰው እንደ ዝግባ ሰፍቶ ገና ጀወት ገብቼ ሰወጣ ግን አጣወት ነው የሚለው ሀሰት ሁሉ ጊዜ በዓለም ላይ ገና ሰፍታ ይታያለች ግን ገና ሰፍታ ምትታየው ለጊዜው ነው ለጊዜው ነው ወዲያው ግን እንደ ጤዛ ብን ብሎት ይጠፋል ስለዚህ ነሪያቱ ስለ እውነት ስለ ቆሞ እስካሁን ድረስ እስካሁን ዘመን ድረስ እስካሁን ድረስ ስማቸው ሲጠራ ይኖራል ስማቸው ሲጠራ ለዚህ ነው ያዕቆብ ነቢያቱን ተመልከቱ ብሎ የተናገረው ስለ እውነት ስለ ቆሙ ነው ጌታችን አምላካችን የነቢያት ሁሉ አለቃ ነው ሁሉ አለቃ ነው ራሱም ሲናገር እይከብር ነብይ በአገሩ ብሎ ስለ ራሱም ተናግሯል ነብይ በአገሩ አይከብርም ብሎ ስለ ራሱ ተናግሯል አምላካችን ነብይ ነው የእሱ ነብይነት የባህሪ ነው እነዛ በጸጋ ነው በጸጋ ነው ታዲያ አምላካችን የመምጣቱን ነገር ሲናገር በጲላጦስ አደባባይ ስለ እውነት ልመሰክር መጥቻ እና ያለው ስለ እውነት የክርስትና የሃይማኖት መጨረሻው ምንድን ነው ከተባለ ስለ እውነት መመስከር ነው የመጨረሻው ስለዚህ ነቢያቱ የኖሩት ስለ ነው ከተባለ ስለ እውነት ነው የመሰከሩትም ስለ እውነት ነው የተደበደቡት ስለ እውነት ነው የሞቱት ስለ እውነት ነው ስለምን ሲመሰክሩ ከተዋለ ስለ እውነት ነው ቅዱስ አባታችን ኤርሚያስ ኤርሚያስ በግዞት ቤት የታሰረው በግዞት ቤት የታሰረው ለምንድን ነው ከተባለ ንጉሱ ሀሳብ ጦርነት ብታደረግ ድል ታደርጋለ ብለው ሲነግሩት አይ ድል አታደርግም እግዚአብሔር አዝኖባል ብሎ ስላለው እንዴት እኔ እንደት ለኛለ ብሎ ለዚህ ነው እውነቱ ስለተናገረ ወደ እስር ቤት ከተተው ኋላም ደግሞ ከህዝቡ ጋር ተመሳጥሮ መጨረሻ ላይ በድንጋ የተወገሩት ለምንድ ነው ከተባለ ስለ እውነት ስለተናገሩ ነው ኢሳያስ በመገ የተሰነጠቀው ስለምንድን ነው ከተባለ ስለ እውነት ስለተናገረ ነው እውነት በአለም አትወደደም አትወደድም አምላካችንም ጌታችን ኢየሱስ ክርስቶስ ስለ እውነት ስለተናገረ በአለም አልኖርም ራሱ ጌታችንም ደቀ መዛሙርትን ወደ አለም ሲልካቸው እየአቢ ተማሪ ከመምህሩ አይበልጥም ብሎ ተናግሯል እኔ ይህን ሁሉ መከራት ካሳለፉኝ እናንተማ ይበልጥ መከራን ያገኛችኋል ብሎ ተናግሯል ስለ እውነት የሚናገር በመከራ ነው የሚኖር እውነተኛ እውነተኛና ሀሰተኛ መለያው ማሳየው ምንድን ነው ከተዋለ እውነተኛ በመከራ ይኖራል ሀሰተኛ ደግሞ በተር ይኖራል አለም አሁን እንዲህ ነው እየሆናቸው እውነተኞች እየተወገሩ ሀሰተኞች ደግሞ በተላ ደስታ እየኖሩበት ያለበት ዘመንና ጊዜ ነው ያለው ስለዚህ ነቢያቱ እንደዚህ አይነት ነበሩ ማለትም እውነተኞች ነበሩ ጥቡአን ነበሩ ስለ እውነት የሚመሰክሩ ናቸው እና ከቅዱሳን ነቢያቶቻችን ብዙ የምንማረው ነገር አለና ነቢያቱን መስለን የነቢያቱን ህይወት ተከትለን ነቢያቱ ከገቡበት መንግስት እግዚአብሔር እንድንገባ አምላካችን እግዚአብሔር ሁላችንንም ይርዳን ነቢያቱን ተመልክተን እነሱን መስለን በእነሱ መንገድ ተጉዘን እነሱ ከገቡበት መንግስት እግዚአብሔር እንድንገባ አምላካችን እግዚአብሔር ለላችን ሀይሉን ብርታቱን ያድለን ወስዋት ወስባት ለእግዚአብሔር